ዶክተር ሙላቱ አለማየሁ ባላለሁ በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሙኒኬሽን ትምህርት ክፍል ውስጥ ረዳት ፕሮፌሰር ነኝ። ኢትዮጵያ ሚዲያ ስጋትና ተስፋዎችን ለማውራት ስጋቶች ስንል የወቁት ላይ አተኩረን እናወራ። ለምሳሌ ስጋት ብለን ስንል ቅድም የፖለቲካው ሲስተም ኦፕን አርጎታል ብየሻለሁ። በቃ ሰው የፈለገው መናገር የፈለገው መጻፍ ጀምሯል ብለን እንመለከተው ወቅት ነው። ልክ ኢህአዴግ ሲገባ በ1991 እንደ አውሮፓውያን አቆጣጠር እስከ 1996 በርካታ ጋዜጦች እንደነበሩት ሁሉና ነገዛ ጋዜጦች የሙያውን ፕሮፌሽን ባልጠበቀ መልኩ ቢሆንም በጣም ይጽፉ በጣም ይነበቡ ነበር እና ማንኛውንም ኢሹ ነበር ያን የሚጽፉት። ልክ በዛው ደረጃ ባይሆንም ተመሳሳይ ባህሪያት ግን አሁንም ዝኛው ወቅት ላይ ታይቷል። ሚዲያዎች በስተዋል ሚዲያዎች የፈለጉትን መናገር ጀምረዋል። በዚህ ምክንያት አንዳንዴ ዘለው የአንድን ማህበረሰብ ማንነት የሚነካ የአንድን ግሩፕ መብቶች የሚነኩ ግለሰቦችን የሚያንቋሽሹ እንደ ባጭሩ የጥላቻ ንግግሮችም እየተስፋፉ የመጡበት ሁኔታ ተስተውሏል። ለምሳሌ ቀደም ሲል ባጠናው ጥናት በትንሽ ሚዲያዎች ላይ ተወስዶ ምን የጥላቻ ንግግር ምን ያህል ነው የሚለውን ስናይ የመጀመሪያው በጣም እነዚህ ጥላቻ ምንላቸውን ቃላቶች አንድ ማህበረሰብ እንም አንድ ሰው ሊባል የማይፈልጋቸውን ቃላቶች በመጠቀም እና በማሰራጨት ትልቅ ድርሻ ነበራቸው ሚዲያዎች። እነዚህ ሜንስትሪም ብለን ምንላቸው ማለት ነው። 30 የሚደርሱ ዘገባዎች እነዚህን ጥላቻዎች ቃላቶችን ይዘው ነበር። ለይ 30ዎቹ ደግሞ የታካዩ ነው የሚቀርቡ ብለሽት ጋዜጣ ከሆነ ፍሮንት ፔጅ ፊት ገጹ ላይ ነው። ሬዲዮና ቴሌቪዥን ከሆነ ደግሞ ቴሌቪዥን ላይ ያየሁት ቴሌቪዥን ላይ ደግሞ የመጀመሪያ ካንድ እስከ 3 ባሉ ዜናዎች ላይ ነው። እነዚህ ጋዜጦች ደግሞ እነዚህን ኮት የሚያረጋቸው ከባለ ስልጣናት ነው። ስለዚህ ትስስር አለ ማለት ነው። የፖለቲካው ሲስተም ኦፕን በመሆኑ ምክንያት ህብረተሰቡ የሚፈልገውን ነገር መናገር ጀመረ። ጋዜጠኞችም ያገኙትን መዘገብ ጀመሩ። በዚህ ምክንያት የጥላቻ ንግግሮችን ወደ ህብረተሰቡ ማዛመት ጀምሯል ማለት ነው። ይሄኛው አንደኛው ስጋት ነው ማለት ነው። ሁለተኛው ስጋት የሀገራችን ሚዲያ ያለውን የፖለቲካ ነጻነት ተጠቅሞ ሙያው በሚፈልገው ልክ መዘገብ አለመቻል ሌላኛው ስጋት ነው። ይሄው ሜዳው አለ በሚባልበት ወቅት መገናኛ ብዙሃኑ እንዴት ነው ይሄንን ነጻነት የሙያው ስነ ምግባር በሚጠይቀው ልክ ልዘግብ የሚገባኝ ብሎ ያለማዘጋጀት ያለማወቅና ያለመረዳት ምክንያት ብዙ ነገሮች ተዘግበዋል። ብዙ የጥፋት መልክቶችም ተላልፈዋል። እንደውም አንዳንዴ ህዝቡ ቻይ ነው ህዝቡ አስተዋይ ነው እስከሚባልበት ደረጃ ድረስ ይደረሳል ማለት ነው። በርካታ ሚዲያዎች የግልም ይሁን የመንግስት የሚያሰራጫቸው ዘገባዎች በቀጥታ የጥላቻ ቃላት እንዲጠቀሙ ይችላሉ። በቀጥታ የጥላቻ ቃላትን ባይጠቀሙም እንኳን በሚያስተላልፏቸው ዘገባዎች መልእክት ይሄ ቲም የምንለው ነገር አለ አይደል? በዛ አንጻር አንደኛው ካንደኛው የመከፋፈል አንደኛው የማስቀደም ሌላኛው የማራቅ አይነት ያዘጋገብ ስልት ይጠቀማሉ ማለት ነው። እንደዚህ አንደኛው የማቅረብ ሌላኛው የማራቅ ያዘጋገብ ስልት በሚከተሉበት ወቅት በማህበረሰብ ውስጥ ወይንም በግለሰቦች ወይንም በፖለቲካ ቡድኖች ውስጥ የመለያየትን ሚና ይጫወታሉ ማለት እንዲለያዩ ያደርጋሉ። እንዲለያዩ ያደረክሽን ማህበረሰብ ደግሞ ተቀራረብትዩም አይቀራረብም እንዲለያይ የተደረገ ቡድን ሁሌም ወደ ጥላቻና ወደ ግጭት ያመራል ማለት ነው። ስለዚህ ይሄን አይነት አሉታዊና ይጫወታሉ ማለት ነው። ይሄ የሆነበት ምክንያት እንደው መለስ አርጌ ሪቫይዝ ለማድረግ ያገሪቱ የፖለቲካ ሲስተም የፈቀደውን ያክል መገናኛ ብዙሃኑ በሙያ በስነ ምግባር እና በሌሎች ሙያ ዘርፎች ብቁ ሆኖ ባለመገኘታቸው ምክንያት የተሰራጨ ነው ማለት ነው። ሌላኛው እና ትልቁ ስጋት የሀገራችን ሚዲያ የሙያውን ስነ ምግባር በሚመጥነው መልኩ አለመዘገብ ነው። ሙያውን ያውቀዋል። ቀደም ሲል እንደጠቀስኩልሽ በአሁኑ ሰዓት ጋዜጠኝነት ሳይወቅ ወደ ሚዲያው የሚገባው ጋዜጠኛ በጣም ትንሽ ነው። ኦልሞስት የለም ማለት እንችላለን። ግን ተምሮም አውቆም ቢሆን ኤቲክሱን አይፈጽመውም።
ይህ ምንድነው ኦነርሺፑ የሚዲያ ባለቤቶች አንደኛው ስጋት ናቸው ጫና ያረጋሉ የመንግስት ከሆነ የመንግስትን ሐሳብ ብቻ ማንጸባረቅ ነገር ይስተዋልበታል የግልም ሲሆን የግለሰቡ የዛ ሚዲያ ባለቤት ፍላጎትና ስሜት ምንድነው የሚለውን አጥንቶ ነው የሚዘገበው በእነዚህ ምክንያቶች የሙያው ስነ ምግባር በሚመጥነው ልክ ያለ መዘገብም ይስተዋላል ማለት ነው ይሄኛው ሌላኛው ስጋት ነው ወሌላኛውና ዋናኛው ስጋት ደግሞ አሁን መገናኛ ብዙሃን በሙያ ከመባደን ይልቅ የብሔር ቡድነኝነት እየመጣ ነው ሚዲያዎችን አሁን ከዚህ ቀደም ሲል የኢትዮጵያ ሚዲያ ሲገለጽበት የነበረው የኢትዮጵያ ሚዲያ ፖላራይዝድ ሚዲያ ነው በሁለት ጽንፎች መካከል ያለ ሚዲያ ነው የሚያስተላልፈው የግሉ የተቃዋሚ ፓርቲዎችን ሐሳብ ያንጸባርቃል የመንግስት ደግሞ የመንግስትን ሐሳብ ብቻ ያንጸባርቃል የሚል ነው የነበረውና ቱ ፖላራይዜሽን ነበርት አሁን ግን ከቱ ፖላራይዜሽን ወደ መልቲ ፖላራይዜሽን ተቀይሯል ብዙ ፖላራይዜሽን ሆቷል እኔ ቀደም ሲል ባጠናው ጥናት ምንድነው የኢትዮጵያ ሚዲያ በአሁን ሰዓት በአራት ነው ከፍለልና የምችለው አራት ፖላራይዜሽኖች አሉት አንደኛው ሁለቱ ቀደም ሲል የተቀሰቁልሽ የመንግስት ሚዲያዎች የመንግስትን ሐሳብ ብቻ የሚያንጸባርቁ የተቃዋሚ ፓርቲዎችና የሌሎችን በጣም ጠንካራ ሐሳብን የሚያንጸባርቁ ቡድኖችን ሐሳብ ሳይካተት መዘገብ ሁለተኛው የአጌንስት መንግስቱ ነው ወይንም የተቃዋሚዎችን ሐሳብ ብቻ የሚያንጸባርቅ የመንግስትን ጉዳይ ሲዘግብ ደግሞ የመንግስትን ችግሮች እና ስህተቶች ብቻ አተኩሮ የሚዘግብ አይነት ሰልጥ የሚከተሉ ናቸው ሌላኛው ሶስተኛና አራተኛው ደግሞ አንደኛው ኢትዮጵያናይዜሽን ወይንም ዩኒየኒዝም ብሎ ስለ ኢትዮጵያ አንድነት ብቻ የሚሰብክ የብሔርን መብት በሚጥስ ደረጃ የሚመስል የሚያቀርባለ ስለ ሀገር ብቻ የሚዘግብና ከሀገር ያገርን ሐሳብ ከመያንጸባርቁ ውጪ ያሉትን እንደ ደመኛ ነው ምንለው ወይንም እንደ ጠላት አርጎ የሚፈርጅ ሚዲያ አለ ሌላኛው የኢትዮኒክን ብቻ የብሔርን ማንነት ለብቻ ተኩሮ የሚሰራ ሚዲያ በዛ ማለት ነው ይሄኛው የብሔርን ብቻ ተኩሮ መስራት መጥፎ ነው የሚል አቋም የለኝም ጥሩ ነው የብሔሮችን ብሔር ብሔረሰቦችን ያሉበትን ደረጃ የማሳየት የማስተማር የማሳወቅ ድል ይኖረዋል በነዛ በሚያገለግሏቸው ብሔረሰቦች ውስጥ ያለውን የፖለቲካ እንቅስቃሴ ለህብረተሰቡ ለማድረስ ያስችላል ይሁንና ካለው የወቅቱ ፖለቲካ አንጻር እነዚህ የብሔርን ሐሳብ የሚያቀነቅኑ መገናኛ ብዙሃን ግን ሌላ ትልቅ ስጋት ይሆናሉ ማለት ነው። ስጋታቸው ምንድነው? የሚያነሷቸው ሐሳቦች ከራሳቸው ብሔር ውጪ ያሉትን በመጥፎ በመዘገብ ወይንም ኔጌቲቭሊ በማውጣት ስለሌላ ክልል ውስጥ ያሉ ወይንም ሌላ ብሔር ውስጥ ያሉ እንቅስቃሴዎችን ጥሩ እንቅስቃሴዎች ከሆኑ አይዘገቡም። ጥሩ እንቅስቃሴ ካልሆኑና አሉታዊ ነገር የሚያሳዩ ከሆነ ደግሞ እነሱን አጉልቶ እነዚህ ኔጋቲቭ የሆኑ ትርክት ያላቸውን በማምጣት ብሔረሰቦች ክልሎች እርስ በርስ እንዲለያዩ እንዲጋጩ የማድረግ አይነት ያዘጋገብ ስልት በመከተላቸው ምክንያት ከጥሩነታቸው ይልቅ መጥፎነታቸው እያመዘነ ይሄዳል ማለት ነው። ሁለተኛው ነገር ህዝቦች እንዳይተዋወቁ የማድረግ ሚናም ይጫወታል። ይህም የሆነው ምንድነው? የሚዘግቡት ስለዛ ብሔር ብቻ ነው። ምክንያቱም የአንድን ብሔር ቡድነኝነት ብቻ ነው የሚያጎሉት። ይህን በማድረጋቸው ምክንያት በሌላ አካባቢ ያሉ ማህበረሰቦች ባህላቸው ምንድነው? ታሪካቸው ምንድነው? በዛ ማህበረሰብ ውስጥ ያለው የፖለቲካ እንቅስቃሴ ምንድነው? የህዝቦች መስተጋብር ምንድነው? የኢኮኖሚው እንቅስቃሴ ምንድነው? አንድ ሰው ከዚህ ዶዛኛው ክልል ሄዶ ቢሰራ ሊያገኘው የሚችለው ጥቅም ምንድነው የሚለውን ነገር አያሳዩ። ስለዚህ የማለያየት እድላቸው ከፍተኛ ይሆናል ማለት ነው። በአሁን ወቅት የኢትዮጵያ ሚዲያ ስጋትና ተስፋዎቻቸው በጣም ብዙ ነው። እና በዚህ መልኩ እናስቀምጣው የተሻለ ይመስለኛል። ተስፋዎቹ ለማየት አሁን ተስፋዎቹን አሁን ላይ ያሉትን ተስፋዎች ነው የምናየው ማለት ነው። በአሁን ወቅት ከወትሮ በተለየ መልኩ የኢትዮጵያ ሚዲያ በተነጻጻሪ መልኩ ተስፋ ያለው ከብዙ ጫናዎች ነጻ ሆኖ ፈጥኖ የሚደርስ ደፈር ብሎ የሚዘግብ ሚዲያ እየሆነ መጥቷል። ይሄኛውም የፖለቲካል ኢንቫይሮንመንቱ በተነጻጻሪ ሁኔታ ክፍት የመሆንና ጋዜጠኞች እንደሻቸው እንዲዘግቡ
ይፈልጋቸውን ሪፖርት እንዲያደርጉ ከመፍቀዱ አንጻር እንደ አንድ ጥሩ ነገር ነው ያለው። ስለዚህ ፖለቲካል ኢንቫይሮንመንት ፍሪ መሆኑ ለጋዜጠኞች አንድ ትልቅ ተስፋ ነው ብለን ማለት እንችላለን። ሁለተኛው ለወቅቱ ትልቅ ተስፋ ብለን የምንለው በአገራችን ላይ በጣም እነዚህ አናቂ የምንላቸው ህጎች የመሻሻል ወይንም እንዲሻሻሉ መንግስት ይሁንታ ሰጥቶ እየተሻሻሉ ነው። ለምሳሌ የጸረ ሽብር አዋጁ ኢትዮጵያን ጋዜጠኞች ከመናገር ይልቅ እንዳይናገሩ ማነቆ ሆኖ ይዛቸው ቆይቷል። ብዙ ጋዜጠኞች ታስረዋል። ብዙ የፖለቲካ ፓርቲዎች በዙሪያ ታስረዋል። ከመናገር ወደ አለመናገርም ሄደዋልና ህጉ ከወጣ ጀምሮ እንደ አውሮፓውያን አቆጣጥር ከ2009 ጀምሮ እስከ 2014 እስከ 2016 እንኳን ብናየው በርካታ ጋዜጠኛ ተስሯል። በርካታ ጋዜጠኛ ተሰዷል። ከ2010 እስከ 2014 በፈረንጅ እንኳን ብናየው በአምስት አመት ጊዜ 60 ሚሊዮን ኢትዮጵያ ጋዜጠኞች አገር ለቀው ሄደዋል። በፍርሃት ማለት ነው። ምንም እንኳን በቀጥታ ከህጉ ጋር ባያያዝም በነበረው ጥሩ ያልሆነ የሚዲያ ኢንቫይሮንመንት ከመስራት አለ መስራት ብለው ተሰደው ሄደዋል። የታሰሩ በብዛት ነው የነበሩት ማለት። ስለዚህ እነዚህንና ሌሎች ህጎች እንዲሻሻሉ ከመንግስት በኩል ይሁንታ ማግኘቱ ትልቅ ተስፋ ነው ማለት እንችላለን። ሌላኛው እንደ አድቫንቴጅ ብለን ምንለው ወይንም እንደ ተስፋ ብለን ምንለው ከዚህ በፊት ያልነበረ አሁን ላይ የኢትዮጵያ የመገናኛ ካውንስል የሚባል እየተቋቋመ ነው። ይሄ ካውንስል ጋዜጠኞች ራሳቸውን በራሳቸው እንዲያስተዳድሩ የራሳቸውን የኤዲቶሪያል ፖሊሲ ወይንም የራሳቸውን ኤቲካል ፕሪንሲፕል አውጥተው እንዲንቀሳቀሱ ለማድረግ የሚያስችል ነውና ከዚህ በፊት ያልነበረ ሰልፍ ጋቨርኒንግ ወይንም ሰልፍ ሩሊንግ የሆነ ሲስተም እንዲፈጥሩ የሚያስችል ነውና በዚህ በኩል ትልቅ እምርታ ሳይቷል ብለን ማለት እንችላለን። ሌላኛው ምንም እንኳን በቀጥታ ጥቅም ነው ብለን ባንልም ወይንም በቀጥታ ጥቅሙን ባናየውም የተጠሪነትና የተጠያቂነት ሁኔታን በሀገራችን ተቀይሯል። ይሄኛውን ለምሳሌ የኢትዮጵያ ብሮድካስት ባለስልጣን ከዚህ በፊት ተጠሪነቱ ለጠቅላይ ሚኒስትር ጽህፈት ቤት ነው የነበረው። ከእንደም በፊተኛው ከሆነ ለማስተዋቂያ ሚኒስቴር፣ ከማስተዋቂያ ሚኒስቴር ደግሞ ለኮሙኒኬሽን ሚኒስቴር፣ ከኮሙኒኬሽን ደግሞ ለጠቅላይ ሚኒስትሩ ነበር። አሁን ግን ሙሉ ለሙሉ ለፓርላመንቱ ነው ማለት ነው። እንደዚሁም የፐብሊክ ሚዲያዎችን ብናያቸው ለምሳሌ ኢትዮጵያ ብሮድካስት ኦቶሪቲን ብናይ፣ የኢትዮጵያ ዜና አገልግሎትን ብናይ፣ የኢትዮጵያ ፕሬስ ድርጅትን ብናይና የክልል ሚዲያዎችን ብናይ ተጠሪነታቸው ለፌዴራልና ለክልል ፓርላሜንት ነው ማለት ነው። ስለዚህ ተጠሪነታቸው በተቀየረ ቁጥር የተጠያቂነት ሊጠየቁ የሚችሉትም አሁንም በፓርላመንት ነውና ይሄኛው ትልቅ አድቫንቴጅ ነው። ይሁንና አብዛኛውን ጊዜ ተጠሪነታቸው ወደ ፓርላማ ቢሄድም አሁንም በጀት የሚመድብላቸው መንግስት እስከሆነ ድረስ ይህን ያክል ለውጥ አያመጡም ብሎ የሚሞግቱ አሉ። ግን አትሊስት ተጠሪነታቸው እና ተጠያቂነታቸው ወደ ፓርላማ በመሄዱ እንደ አንድ ምርታ እናያለን ማለት ነው። ሌላኛው ተስፋ ራሱ ጋዜጠኞች የመነቃቃት ስሜት ማሳየታቸው ነው። ኦልሞስት የዲፕሬሽን ፔሪድ ነበር ብለን ማለት እንችላለን። ከ2010 አንስቶ እስከ 2017 እስከ 2016 በአውሮፓውያን አቆጣጠር ማለት ነው ጋዜጠኞች የተሰደዱበት የተቃዩበት ወቅት ስለነበር ጋዜጠኞች ከወትሮ በተለየ መልኩ ነፃ የመሆንና ከነበረባቸው መፋዘዝ ከነበረባቸው ጫና ነቃ ያሉበት ወቅት ነው። ይሄ በተለይ ላለፉት 2 አመታት ብለን የምንለው ማለት ነው። ይሄኛው በእርግጥ በኋላ ላይ ያለውን ስጋት የሚለው ላይ እናነሳዋለን መልሰን ነው። ሌላኛው እንደ ጥሩ ተስፋ የምናየው በአሁኑ ወቅት በርካታ የውጭ ሀገር ድርጅቶች የኢትዮጵያን ሚዲያ ለማሰልጠን ፍላጎት አሳይተው በኢትዮጵያ ሚዲያ እድገት ላይ ተጽዕኖ ለማድረስ እየገቡ ነው ብዙዎቹ ማለት ነው። በበጎ ጎኑ ነው የምንወስደው። እስካሁን የምናወራው የበጎ ጎኖችን ነው። ስለዚህ ድሮ በዚህ ሀገራችን ባወጣችው ህግ ሴሶ የሚባል ነበር አይደለ? በሱ ምክንያት ማንኛውም ሴሶ አድቮኬሲ ላይ መስራት አይችልም። አድቮኬሲ ለመስራት ደግሞ ሚዲያውን አፕሮች ማድረግ አለበት። ስለዚህ በዚህ ምክንያት ሁሉም ወጣው ነበር፣ ያሉትን መስራት አይፈልጉም ነበር። አሁን ላይ ግን በርካታ ተቋማት በኢትዮጵያ የሚዲያ እድገት ላይ ለመስራት የጋዜጠኛውን አቅም ለማሻሻል ስራ እየሰሩ ነው፣ እየገቡ ነው። ብዙ ተቋማት እየገቡ ነው እና ከዚህ አንጻር እንደ ጥሩ ነገር እናየዋለን ማለት ነው። ሌላኛው በአሁኑ ወቅት በሀገራችን ያሉ ዩኒቨርሲቲዎች የጋዜጠኝነትን ኮርስ በመስጠት በኩል
ያደረጉ ያለው ነገር ትልቅ ነገር ነው። በፊት ምንም ተቋም አልነበረንም። እንኳን ዩኒቨርሲቲ የጋዜጠኞች ማሰልጠኛ ተቋም አልነበረንም። አሁን ግን 20 የሚደርሱ ዩኒቨርሲቲዎች ጋዜጠኝነትን ስልጠና እየሰጡ ነው፣ እያስተማሩ ነው፣ ምርምር እየተደረገ ነው። ምንም እንኳን ፋሲሊቲ መሟላት አካዳሚክ ስታፉ ኳሊቲ ምናምን ሌላ ጥያቄ ቢሆንም አትሊስት ግን አሁን ላይ ተመርቆ ጋዜጠኝነትን አውቆ ተመርቆ የሚወጣ ተማሪ አለ እና የሚገባውም አውቆ ነው። ከዛ ሚዲያ ተቋማቱ በራሳቸው ደግሞ ሸፕ ማድረግ ነው የሚጠበቅባቸው ማለት ነው። በርካታ ብዙ ተስፋዎች አሉት። ከነዛ ውስጥ ነው እነዚህን የጠቀስኩልሽ። ቁጥጥር በሁለት መልኩ ነው የምናየው። የመጀመሪያው ለጋዜጠኛ ተቆጣጣሪው ወይም ጋዜጠኛ ተጠሪነቱ ለሙያው ነው። ፕሮፌሽን ምንድን ነው የሚለው? የተማረው ነገር ምንድን ነው የሚለው? በምን መልኩ እንዲሰራ ነው የተፈቀደለት የሚለውን ማክበር ይኖርበታል። ጋዜጠኛው የሙያውን ስነ ምግባር ጠብቆ መስራት ከቻለ ያለውን ስጋት መቀነስ ይችላል። በየትኛው መመዘኛ ባያቸው የጋዜጠኝነት ፕሪንስፕል፣ የጋዜጠኝነት ኤቲክስ እንላውን የሞራል ጉዳይ ነው። መጽሐፍ ቅዱስ ላይ በይ፣ ቁርአን ላይ በይ፣ ሞራል ነው ወደዚያ ያመጡት። በሴሚስትሩ ጆርናሊዝም ላይ ማለት ነው። ጋዜጠኛው ምን አይነት የሞራል ስብዕና ይኖረው፣ ዜጎች እንዴት አድርጎ ትሪት ያድርግ፣ አንድን አካል ሲጠቅስ በምን መልኩ ይጥቀስ እና ያለውን በአንድ ማህበረሰብ ውስጥ ያለ ግጭት እንኳ ቢኖር ግጭቱ ሳይስፋፋ እንዴት አድርጎ ቀንሶ ይዘግበው ነው። ቀንሶ ትልሽ ችግሩ እንዳይስፋፋ እንዴት አድርጎ ይዘግብ በሚል ራሱ የሆነ ፕሪንስፕል አለው ማለት ነው። ስለዚህ የሙያውን ስነ ምግባር ጋዜጠኞቹ ማክበር ከቻሉ ችግሩ ተፈታ ብለን ማለት እንችላለን። የመፍታት እድሉ ከፍ ይላል ማለት ነው። ሁለተኛው እነዚህ አስፈጻሚ አካላት ብለን ምላቸው፣ ለምሳሌ ኢትዮጵያ ብሮድካስት ኦቶሪቲ መገናኛ ብዙሃን ስለሚቆጣጠር እነሱስ ምን መውሰድ አለባቸው ወደሚለው እንሄዳለን። እሱ ጋር ከመድረሳችን በፊት ግን ቀደም ሲል እንደጠቀስኩልሽ በኢትዮጵያ አሁን እየተቋቋመ ያለው የመገናኛ ፕሬስ ካውንስል፣ ሚዲያ ካውንስል ወደምንለው የመገናኛ ብዙሃን ምክር ቤት የራሱ ሚና ይጫወታል ማለት ነው። ለምሳሌ አንድ ሚዲያ ያልተጠበቀ ነገር ቢሰራ፣ የሙያውን ስነ ምግባር ባይጠብቅ የመገሰጽ፣ የማስተማር፣ የማሳወቅ ስራ ይሰራሉ። ቢከሰስ እነዚህ ናቸው የማደራደሩን ስራ የማስታረቁን ስራ የሚሰሩት እና እነሱ ጋር ሌላ ሮል ይኖራል ማለት ነው። ሌላ አካል አድሚኒስትሬቲቭ እርምጃ ከሚወስድበት፣ በሙያው ውስጥ ያሉ ሰዎች ግን መማማሪያ አድርገውት ወደ መፍትሄ የማምጣት እድሉ አላቸው። ሰልፍ ጋቨርኒንግ ሚሽን ስላላቸው ማለት ነው። ይሄኛው ሁለተኛው ነው። ሶስተኛው እና የመጨረሻው ብሮድካስት ባለስልጣን የራሱ ህጎች አሉት። በዛ ተከትሎ የማስፈጸም ኃላፊነት ይኖርበታል። በወጣለት መመሪያ መሰረት ማድረግ ይችላል። እስከ ፍቃድ መሰረት ድረስ ይደርሳል ማለት ነው። ከዚህ ልፍ ካለ ደግሞ በሀገሪቱ ህግ የሚጠየቅ ማንኛውም መገናኛ ብዙሃን ወይም ማንኛውም ጋዜጠኛ ይጠየቃል ማለት ነው። ለምሳሌ ስም ያጠፋ በ2005 የሲቪል ኮድ ክሪሚናል ኮድ ነው እንጂ እንደው በክሪሚናል ኮድ ነው ሲቪል ኮድ ነው 2005 ላይ የወጣው ማለት ነው። በሱ ይቀጣል 635 ላይ ባለው ማለት ነው። ማንኛውም ጋዜጠኛ የሰዎችን ስም በማጉደፉ ምክንያት ዲፋሜሽን ነው ማለት ነው ይቀጣል ማለት ነው። ስለዚህ አንድ ቦታ ብቻ አይደለም እርምጃውን እንዲወስድ የምንጠብቀው ማለት ነው። ጋዜጠኛው የሙያውን ስነ ምግባር እንዲያከብር፣ ራሱን በአቅም እንዲያደራጅ፣ ራሱን የሙያውን ስነ ምግባር እንዲያከብር መማር፣ ማወቅ እና መተግበር እንዲችል ማስቻል የመጀመሪያው ሲሆን፣ ሁለተኛው ደግሞ እነዚህ የመገናኛ ብዙሃን ምክር ቤቶች እርስ በርሳቸው እንዲማማሩ፣ እንዲተራረሙ፣ እንዲያውቁና መስመር እንዲይዙ የማድረግ፣ ሶስተኛው ብሮድካስት ባለስልጣን በጣም የከፋ ጥፋት የሚያጠፉትን የራሱን እርምጃ እንዲወስድ በወጣለት ህግ መሰረት፣ ከዛ ውጭ ደግሞ እልፍ ካሉ ደግሞ የሀገሪቱ ህግ ተንተርሶ እርምጃ ሊወሰድ ይችላል። ይህ ምንም እንትን የለም። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰቡን እናመሰግናለን።